ሰላም እንዴት ቆያችሁኑ ደምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸውን ሰበር መረጃዎች ይዘን ተመልሰናል። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ይያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። ወደ ቀዳሚው መረጃ ስናመራ 100 ዶላር እና ተመሳሳይ ምንዛሪ ያላቸውን የውጭ ገንዘብ ይዞ የተገኘን ከማሰር ይልቅ እንዲወረስ አቅጣጫ ተሰጥቷል። የውጭ ሀገር ገንዘብ ማለትም 100 ዶላር እና ተመሳሳይ ምንዛሪ ያላቸው የሌሎች ሀገሮች ገንዘቦችን ይዞ የተገኘን ሰው ከማሰር ይልቅ ገንዘቡ እንዲወረስ ፍትህ ሚኒስቴር አቅጣጫ አስቀምጧል። በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ፊርማ ወጪ በተደረገ ደብዳቤ ለተቋሙ የኢኮኖሚና ወንጀል ጉዳዮች አቃቤ ሕግ ዳይሬክቶሬት በተሰጠ አቅጣጫ 100 ዶላር እና ከዚያ በታች የውጭ ሀገሮች ገንዘብ ይዞ የተገኘ ገንዘቡ ይወረሳል። በሚኒስትሩ ፊርማ ወጪ የተደረገው ደብዳቤ እንደሚያትተው 100 ዶላር እና ከዚያ በታች ያለው የውጭ ሀገሮች ገንዘብ መጠኑ አነስተኛ በመሆኑ ገንዘቡን ይዞ የተገኙ ሰዎችን ይዞ የወንጀል ክስ መመስረት የአቃቤ ሕግንና የፍርድ ቤትን ጊዜ እንዲሁም ሀብትን ከማባከን ባለፈ ፋይዳ እንደሌለውም በመግለጽ ገንዘቡን ይዞ የተገኙ ሰዎችን መክሰስ እንዲቀር ዳይሬክቶሬቱ ጥያቄ በማቅረቡ ምክንያት ክሱ ቀርቶ ገንዘቡ እንዲወረስ አቅጣጫ መሰጠቱን ደብዳቤው ያስረዳል። በመሆኑም ከመጋቢት 15 2014 ጀምሮ የተጠቀሰውን ያህል የውጭ ሀገር ገንዘብ ይዘው የተገኙ ሰዎች ሳይታሰሩ ገንዘቡን ብቻ መውረስ በቂ መሆኑን፣ ቀደም ብሎ ክስ የተመሰረተባቸው ካሉ ክሱ እንዲቋረጥ እንዲደረግና የተፈረደባቸው ካሉም በይቅርታ እስራትን የሚታይላቸው መሆኑን ሚኒስትሩ አስታውቀዋል። ወደ ሌላ መረጃ ስናልፍ የቀድሞ የአዲስ አበባ ከንቲባ አምባሳደር ድሪባ ኩማና የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ፍርድ ቤት ቀርበዋል። የቀድሞ የአዲስ አበባ ከንቲባ አምባሳደር ድሪባ ኩማና የሲቪል ሰርቪስ ኮሚሽን ኮሚሽነሩ ዶክተር መኩሪያ ኃይሌ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው የቀረቡት። የቀድሞ የአዲስ አበባ ከተማ ከንቲባ የነበሩት አምባሳደር ድሪባ ኩማ እንዲሁም የሲቪል ሰርቪስ ኮሚሽን ዋና ኮሚሽነር ዶክተር መኩሪያ ኃይሌ ዛሬ ረፋድ ላይ በችሎት የቀረቡት በቀድሞ የፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዳይሬክተር ሜጀር ጄኔራል ክንፈ ዳኘው በተከሰሱበት የመርከብ ግዢ የሙስና ወንጀል ክስ የመከላከያ ምስክርነታቸውን ለማሰማት ነው። ይሁንና ባለስልጣናቱ ችሎት ከቀረቡ በኋላ ሜጀር ጄኔራል ክንፈ ዳኘው ስለተከሰሱበት የመርከብ ግዢ ጉዳይ የመከላከያ ምስክርነታቸውን ከሰዓት በኋላ እንደሚሰማ ስለተነገራቸው በዚያ ሰዓት እንዲቀርቡ ተነግሯቸዋል። ፍርድ ቤቱ በዚህ መዝገብ በመከላከያ ምስክርነት የተቆጠሩትን የብርጋዴር ጄኔራል አብዱሰላምን የመከላከያ ምስክርነት አድምጧል። ወደ ተከታዩ መረጃ ስናልፍ የራያ ወሰንና ማንነት ጥያቄ በህገ መንግስቱ መሰረት ይመለሳል ተብሏል። የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገር ጥያቄውን ላቀረቡት የራያ የማንነትና የወሰን አስመላሽ ኮሚቴ የራያ ህዝብ ጥያቄ በህገ መንግስቱ መሰረት ታይቶ ውሳኔ የሚሰጥ መሆኑን ገልጸዋል። እንደ ከዚህ በፊቱ የህዝቦችን ጥያቄ በኃይል ለማፈን የሚደረግ አላስፈላጊ ጫና ከህገ መንግስቱ የሚቃረን ነው ያሉት አፈጉባኤው ተቀባይነት እንደሌለው ጠቁሞ የህዝቦችን ጥያቄ ህግን መሰረት በማድረግ ምላሽ በመስጠት ህብረ ብሔራዊ አንድነታችንን ማጠናከር ያስፈልጋልም ብለዋል። በመጨረሻም የጥቁር አንበሳ ሆስፒታል የጤና ባለሙያዎችና የአስተዳደር ሰራተኞች የኮሮና ቫይረስን ለመከላከል ከሚሰጥ የአበል ክፍያ ጋር በተያያዘ ያላቸውን ቅሬታ ዛሬ ረቡዕ በሰላማዊ ሰልፍ ገልጸዋል። ቅሬታ አቅራቢዎች የሆስፒታሉ ሰራተኞች ለሁለት ዓመታት ያህል የኮሮና ቫይረስን ለመከላከልና በመቆጣጠር ረገድ ላበረከቱት አስተዋጽኦ ሊከፈላቸው ከሚገባው ክፍያ 34 በመቶ ያህሉን እንዳልተከፈላቸው ለሚዲያዎች ተናግረዋል። የኮሮና ቫይረስ ወረርሽኝን ለመከላከል ከፊት ለተሰለፉ የጤና ዘርፍ ሰራተኞች የተጨማሪ አበል ክፍያ እንዲደረግላቸው የሚኒስትሮች ምክር ቤት ከሁለት ዓመት ገደማ በፊት በመመሪያ ወስኖ ነበር። ግንቦት 14 2012 የጸደቀው መመሪያ በሁሉም የፌዴራል ጤና ተቋማትና ዩኒቨርሲቲ ሆስፒታሎች ተግባራዊ ይሆናል መባሉም ይታወሳል። የጥቁር አንበሳ ሰራተኞች ከዚህ ክፍያ በተጨማሪ የሶስት ወር የትርፍ ሰዓት ክፍያ አልተፈጸመልንም ሲሉም አማረዋል። በሆስፒታሉ ያለው የሕክምና ቁሳቁስ እጥረትን በተመሳሳይ ለሆስፒታሉ ሰራተኞች የቅሬታ ምንጭ መሆኑንም ገልጸዋል። ሰራተኞቹ ዛሬ ረፋዱን ከሆስፒታሉ ቅጥር ግቢ በመውጣት ቅሬታቸውን ለተወሰኑ ደቂቃዎች ማሰማት ቢችሉም በጸጥታ ኃይሎች ወደ ግቢ እንዲመለሱ ተደርገዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እስክናገኛችሁ ድረስ በሰላም ቆዩን።